ሰንበታችሁ የተወደዳችሁ የቀስቲ ፕሮግራም ተከታታዮቻችን፣ ቀስቲያችን ተጀምሯል። ለዛሬም እንግዲህ ያዘጋጀውላችሁ በዚህ በምስራቁ ክፍል በይበልጥ ለእጅ ማስዋቢያ የምንጠቀምበት የእጅ ሂና አለ። በሙስሊሙ ማህበረሰብ ዘንድ ሰርግ ሲኖር ወይም ደግሞ የተለያዩ ፕሮግራሞች ሲኖሩባቸው እንዲሁም አንዳንዴም ማማር መድመቅ ሲፈልጉ ሴቶች ልጆች የሚጠቀሙት የእጅ ማስዋቢያ ነው። ስለ እሱ ነው ዛሬ ያዘጋጀውላችሁ። እሱን ወደ እናንተ የማደርሰው በዚህ በሙኒት የሜካፕ እና የጥፍር ባለሙያ አለች። እዛ ስቱዲዮ አለ፣ እዛ ውስጥ የምትሰራ ባለሙያ አለች። የእጅ ሂናውን እሷ ጋር በመሄድ ነው እንግዲህ ይህንን ፕሮግራም ወደ እናንተ የማደርሰው። ፕሮግራሙን አዘጋጅቼ ወደ እናንተ ማደርሰው ዝናሽ ፈራው ነኝ። እንግዲህ ተመልካዮቻችን የእጅ መዋቢያውን የምትስለኝ አጠገቤ ባለሙያ አለች። እሷ ራሷን ታስተዋውቀኝና በበለጠ አንቺ ላይ ያምራል የምትለውን የእጅ ሂና የምትስለኝ ነው የሚሆነው። እንዴት ነሽ? እሺ፣ ይባላል የተለያዩ ዲዛይን ቀበሰለው ለርማ ነው የምትፈልጊ? ለሰርግ ነው የምትፈልጊ? ለፕሮግራም ነው የምትፈልጊ? እንግዲያው እንግዲህ እኔ ዛሬ ሰርግ ስለሌለብኝ ያው ለተመልካቾቻችንም ለማሳየት እስቲ ኖርማል ጊዜ በየቀኑ ልናምርበት የምንችለው ኖርማል የምትሲሆን በደም ሰጉላ እሱ ቀቢቀባሰለቆንጆ አርጌ ቀባሰለ። እሺ፣ አመሰግናለሁ። መቼ ነው ይህንን ነገር የጀመርሽው? ትንሽ ቆይቷል። ብዙ ያህል ጊዜ ሆነሽ? እስከ 3-4 ዓመት ሆኖኛል። አሁን ሳይሽ ቀለል አድርገሽ ነው እንደዚህ የምትስይው እና ይሄ ደግሞ ከልምድ የሚመጣ ነገር ይመስለኛል። ከልምድም ሳይሆን ያው ስጦታ ይባላል። ተሰጦ ነው? ተሰጦ ነው። አሁን ጥቁር ቀለም እኛ ፀጉራችንን ምናምን ራሱ ስትቀቢ ይነካካብሻል ጆሮች ምናምን። አሁን ግን እንደማይሽ አንቺ እጄ ላይ በጣም በቀላሉ ነው እየሳልሽ ያለሽው። ድጋሚ በፍጥነት ነው ብዙ ኖርማሊ ስለሆነ መፍጠን ስላለብኝ ነው። ኖርማሊ ካልሆነ ለሰርግ ደግሞ በጣም ቆንጆ እንዲሆን በተረጋጋ መንፈስ መቀባት አለብኝ። ለሰርግ ሲሆን ከዚህ የበለጠ ነው የሚቀባው። ብዛትም ስላለው ቸኮላ ምናምን አያስፈልግም። ከዚህ ይለያል ዲዛይኑ። ለሰርግ የሚቀባ ለኖርማል የሚቀባ ዲዛይኖቹ ይለያያሉ ማለት ነው? ይለያያሉ። እስኪ ንገሪኝ እስኪ ስለ ዲዛይኖቹ በምንድን ነው የሚለያዩት? በርዝመትም ይለያያሉ። የሙሽራ ደግሞ ለብቻ ነው፣ ከዛም ይለያሉ። ሙሽራ ብዙ ጊዜ ረዥም ነው የምትቀባው፣ እጇ ወደ ላይ ድረስ ይቀባል። በዛ የበለጠ ደግሞ ደረታዋን ትቀባለች፣ ጀርባዋን ስለምትቀባ በሱ ይለያል ከኖርማል። ይሄ ግን መሆኑ ቆዳችን ላይ የሚያመጣው ምን ነገር የለም አይኖርም አይደለም? ለአለርጂክ ላላቸው ሰዎች አይስማማም። መድኃኒትም ይለያል፣ ለአለርጂክ እና ለኖርማልም ይለያል። በብዙ ጊዜ ጉዳት የሚያመጣው መድኃኒት የሚቀቡ ሰዎች ላይ ነው እና አለርጂክ ያለ ሰዎች ላይ ነው እንጂ በሌላ ሰው ላይ ጉዳት አያመጣም። አሁን ይህንን የቀባሽኝ በምን ያህል ጊዜ ይለቃል? እስከ ሳምንት ሊቆይልሽ ይችላል። ከዛ በላይ ደግሞ ግንቤ ውሃ የምትጠቀሚ ከሆነ ከዛ በፊትም ሊወጣልሽ ይችላል።
ይህና ከጥንት ጊዜ ጀምሮ በህንድ የጸጉርን ውበት ለመጠበቅ ጥቅም ላይ ይውላል። እንዲሁም እጅን በህና ማስዋብ ደረጃ የሚስተካከላቸው የለም። ህና የጸጉርን ጥንካሬ በማሳደግ ሽበትንም ይከላከላል። ከዚህም በተጨማሪ እጅን በማስዋብ ይታወቃል። ህና በኢትዮጵያ የተለያዩ ክፍሎች ለጸጉር እግርን ለማለስለስ እና እጅን ለማስዋብ እንጠቀምበታለን። በተለይ ድሬዳዋ ከተማ ውስጥ በይበልጥ በሙስሊሙ ማህበረሰብ ዘንድ ለሰርግ፣ ለተለያዩ ዝግጅቶች እጅን ለማስዋብ የእጅ ህናን ሲጠቀሙ ማየት የተለመደ ነው። ማንኛውም ቆዳችንን ለማስዋብ የምንጠቀምባቸውን ነገሮች ስንጠቀም ጥንቃቄ ማድረግ እንደሚጠበቅብን ግን መዘንጋት የለብንም። በተለይ አለርጂ ካለብን ቆዳችን ላይ ጥቋቁር ወይም ደግሞ ሌላ ነገር ሊያወጣብን ስለሚችል ጥንቃቄ ማድረግ ይጠበቅብናል። እንዴት ነው መናራቀው? እንደዚህ ሲደርቅ ይላጣል ወይስ እንዴት ይሆናል? ይላጣውና ማይላጣው ነው ያለው? እህ ማይላጣው ነው ይሄ? እሺ ሲደርቅ መታጠብ ይችላል። ይሄ መታጠብ ሲደርቅ? አዎ። እሺ እና አለርጂ ላለባቸው ሰው ስለሚጠቀሙ በማ ስለሚጠቀሙ ኬሚካሉ ኬሚካልና ስለሌለው ይነሳዋል። አንዳንዴ ደግሞ በሂናም የሚሰሩ አሉ። የተለያየ አይነት ነው ማለት ነው። ተመልካቾቻችን ሃኒን እጅግ አድርጌ አመሰግናለሁ። እንደዚህ ስላሳመረችኝ እንደምታዩት ነው። እንግዲህ ይሄንን ለጥምቀት ጊዜ እንዲሁም ደግሞ በሙስሊሙ ማህበረሰብ ዘንድ ለተለያዩ ለሰርግ ወይም ደግሞ ለተለያዩ ዝግጅቶች በስፋት የሚጠቀሙበት አይነት የመዋቢያ መንገድ ነው። እጃቸውን በእንደዚህ አይነት መልኩ ያስውባሉ። እናንተም እንግዲህ እዚህ ሼክ ሀቢብ ፎቅ ላይ አንደኛ ፎቅ ላይ ሙኒት የውበት ሜካፕ ስቱዲዮ ነው። እዛ እየመጣችሁ እንደዚህ መገልገል ትችላላችሁ። ዛሬ የሰራችን እጄን ሃኒ ነች። ሃኒን አመሰግናለሁ። የዛሬው የቀሽቲ ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ፕሮግራሙን ወደ እናንተ ያደረስኩትኝ ዝናሽ ፈራው ነኝ። በሌላ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።